የሚሰራ ስርዓት እንደምን አላችሁ ውድ የተከዚ ሚዲያ ተከታታዮች ዛሬ በአማራ ብሔርተኝነት አብሪ ኮከብ ስለሚባሉት ፕሮፌሰር አስራት ወልደየስ አጭር ዳሰሳ ልናቀርብላችሁ ወደናል በማኅበራዊ ሚዲያ በርካታ የአማራን ትግል የሚደግፉ የፕሮፌሰሩን ምስል መለያቸው አድርገው እንመለከታለን ፕሮፌሰሩ የተናገሯቸውን አንዳንድ ጥቅሶችም ሲያዘወትሩ ይታያል ሆኖም ፕሮፌሰሩን የሚያውቋቸውና የሚያከብሯቸው በተለያዩ መድረኮች ከሚናገሯቸው ውጪ ብዙዎች ፕሮፌሰሩ ማናቸው ናቸው የሚለውን ጥያቄ መመለስ ይችላሉ ማለት ያጠራጥራል ፕሮፌሰሩን የሚያውቋቸው በተለየ መድረክ ከሚያቀርቧቸው መረጃዎች ባሻገር ጋሻው መርሻ አንጸባራቂው ኮከብ የተሰኘ በፕሮፌሰሩ የህይወት ታሪክና ስራዎች ላይ የሚዳስስ መጽሐፍ አበርክቷል የዛሬው አጭር ዳስሳችንም ከዚህ ከጋሻው መርሻ መጽሐፍ የተቀነጨበና ስለ ፕሮፌሰር አስራት ወልደየስ በቀጣይ ለምናቀርባቸው መረጃዎች መነሻ የሆነን ዘንድ ቀንጭ በል ልናካፍላችሁ ወደናል አስራት ወልደየስ ከአባታቸው ከአቶ ወልደየስ አልታየና ከእናታቸው ከወይዘሮ በሰልፊው አሉ ጽጌ ሰኔ 12 ቀን 920 ዓመተ ምህረት በአዲስ አበባ ከተማ ተወለዱ የአስራት አባት አቶ ወልደየስ አልታየ በጸሐፊ ትዛዝ ኃይሌ ወልደ ሥላሴ አስተዳደር ውስጥ በጸሐፊነትና በአስተዳደር ተግባር የተሰማሩ ነበሩ የፕሮፌሰር አስራት ወልደየስናት የስናት ወይዘሮ የዋሉ ጽጌ በአነስተኛ ንግድ ተሰማርተው እንደነበር ታሪካቸው ያስረዳል ፕሮፌሰር አስራት የሦስት ዓመት ሕፃን እያሉ ወላጆቻቸው በፍች ምክንያት ስለተለያዩ ከእናታቸው ጋር ወደ ድሬዶዋ ቀኑ አስራት ድሬዷ በነበሩበት ወቅት ጣሊያን ኢትዮጵያን ወረረች በዚህ ወቅት በነመጎሳስ መጎሳስ ገዶም እና አብርሃም ደቦች ግራዚያኒ ላይ የተደረገ የግድያ ሙከራ ለመበቀል ከግራዚያኒ በተላለፈ በቀል በሶስት ቀናት ውስጥ ብቻ ከ33000 በላይ የአዲስ አበባ ነዋሪዎች በዶማ በአካፋና በገጀራ ተጨፍጭፈው ተገደሉ የአስራት አባት አቶ ወልደየስ አልታየም እንደ ሌሎቹ ኢትዮጵያውያን የጣሊያን በቀል ሰለባ ሆነው ተጨፍጭፈው በአርበኝነት ይወታቸው አለፈ የአስራት እናት ወይዘሮ በሰልፍ ያሉ ጽጌም የባለቤታቸው ሞት ተጨምሮበት ብዙም ሳይቆዩ ታመው በሞት ተለዩ ታዲያ ወላጆቹን በሞት የተነጠቀው ታዳጊ ከአያቱ ከወይዘሮ ባንቺ ወሰኒ ፍሩ ጋር መኖር ጀምሩ። የፕሮፌሰር አስራት ወለየ ሳጎት አቶ ዘውዴ ወረደ ወርቅ እዚያው ድሬዱ አይኖሩ ነበርና ታዳጊውን አስራት የቄስ ትምህርት እንዲማር አስገቧቸው ታዳጊው የቄስ ትምህርት ቤት በነበረበት ወቅትም በቀለም አቀባበሉ ጎበዝ ነበር ይሏቸዋል አስተማሪው አለቃልማ ምስክርነታቸውንም ሲሰጡ አስራት በልጅነቱ በጣም ጎበዝ በመሆኑ አመት ሳይሞላው ወንጌሉን ከቁጥሩ ብሎ ከፍካሬ እስከ ነቢያት ደግሞ ድቁና ተቀበለ ይላሉ ከቄስ ትምህርት ጎን ለጎን ድሬዷ ይገኝ ከነበረ ፈረንሳይ ሚስዮን ገብተው ቀለም መቁጠር ጀምረው ነበር ቀኝ አዝማሽ ጽጌ ወረደ ወርቅ ታዋቂ አርበኛ ነበሩ በመሆኑ ጣሊያን አርበኞችን ወደ ጣሊያን ሀገር ወስዶ በሚያስርበት ወቅት ቀኛ ዝማች ስጌም አንዱ ታሳሪ ነበሩ ከ ዓመት አመት ተኩል ስር በኋላ ሀገራችን ነፃ ወጣ ወደ ኢትዮጵያ ሲመለሱ አስራትን አዲስ አባ አስመጥተው በ 934 ዓ ም ፈሪ መኮንን ትምህርት ቤት እንዲማሩ አደረጉ አስራት ትምህርት ቤት በገቡ በአመቱ በ1935 ዓ ም በተፈሪ መኮንን ትምህርት ቤት በአጠቃላይ ተማሪዎች አንደኛ በመውጣት የካሜራ ተሸላሚ ለመሆን በቅተዋል በወቅቱ መንግስት የአንደኛ ደረጃ ትምህርታቸውን ካጠናቀቁ ወጣቶች መካከል ላቅ ያለ ውጤት ያስመዘገቡትን ወደ ውጭ ሀገር ልኮ ማስተማር ጀምሮ ነበርና አስራትም በዚ የትምህርት እድል ምክንያት ግብፅ ወደሚገኘው የእንግሊዞች ቪክቶሪያ ኮሌጅ ተላኩ በቪክቶሪያ ኮሌጅ ለአምስት ዓመታት ትምህርታቸውን ከተከታተሉ በኋላ በስኮላርሺፕ ለከፍተኛ ትምህርት ወደ እንግሊዝ ሀገር ስኮትላንድ ኤደምብራ ዩኒቨርሲቲ አቀኑ በወቅቱ ህግ እንዲያጠኑ ከትምህርት ሚኒስተር ቢነገራቸውም አሻፍረኝ ብለው ህክምና ኮሌጅን ተቀላቀሉ ትምርታቸው እንደጨረሱ ፈጥነው ወደ ሀገራቸው ተመለሱ በወቅቱ የጤና ጥበቃ ሚኒስተር የነበሩት እውቁ አርበኛ ደጃዝማሽ ፀሐይ እንቁስላሴ አስጠርተዋቸው የጤና ሚኒስትሩን ቦታ እንዲይዙት ይጠይቋቸው ነበር ሆኖም የያኔው ዶክተር አስራት ግን አይሆንም ሲሉ ተቃወሙ በዚህም የተነሳ የልል ፀሐይ ሆስፒታልን ተቀላቀሉ ለአምስት ዓመታት በልዕል ፀሐይ ሆስፒታል ካገለገሉ በኋላ ለተጨማሪ ትምህርት ወደ እንግሊዝ ሀገር አቀኑ ኤደንብራ ዩኒቨርሲቲ ገብተው ቀዶ ህክምና ናጠኑ በቀዶ ህክምና ዘርፍ ዶክተር አስራት የመጀመሪያ ኢትዮጵያ ሐኪም እንደሆኑ ይታወቃል የወቅቱ ዶክተር አስራት እስኪተኩት ድረስ የሀገራችን የህክምና ዘርፍ በነጮች የተያዘ ነበር ዶክተር አስራት ከጓደኞቻቸው ጋር በመሆን የህክምና ማሰልጠኛ ኢትዮጵያ ውስጥ እንዲከፈት በመወጣወታቸው ምክንያት የጥቁር አንበሳን ሆስፒታል እውን አደረጉ የጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴውን የመሩት ዶክተር አስራት ነበሩ እንደ ኤሮፓያን አቆጣጠር 1965 ዓ.ም ምህረት የጥቁር አንበሳ ሆስፒታል እውን ሲሆን ፕሮፌሰር አስራት ተባባሪ ፕሮፌሰር በመሆን የመጀመሪያው ኢትዮጵያዊ ዲን ሆኑ በደርግ ወቅትም በካድሬዎች ይደረግባቸው የነበረውን ከፍተኛ ጫና ተቋቁመው ሀገራቸውን ሳይለቁ ህዝባቸውን ሲያገለግሉ ቆይተዋል በዚህም መሰረት በ968 ዓመተ ም በቀዶ ጥገና ሐኪምነት በቃኘው ሆስፒታል አስመራ በ969 ዓ ም እንደገና በቃኘው ሆስፒታል አስመራ በ በራዛ ዘመቻ በቀዶ ጥገና እና ቡድን መሪነት በመቀሌ ሆስፒታል እንዲሁም በሰኔ በ971 ዓ ም በቀዶ ጥገና ሐኪምነት ምጽዋ ዘምተው ግዳጃቸውን ከዚህ ባለፈም በህክምናው ዘርፍ አስራት የተባለ ጸበል ፈልቋል እስከ መባል የደረሰን አንቱታን ያተረፉ ብቁ አኪም ነበሩ ኢህአዲግ ከሌሎች 42 ምሁራን ጋር ከአዲስ አበባ ዩኒቨርሲቲ በ985 ዓ ም እስኪያባራቸው ድረስ በትጋት ያገለገሉ የሀገር ባለውለታም ነበሩ በሙያቸው የተለያዩ ሽልማቶችን ያገኙ ሲሆን ጥቂቶቹን ለመዘርዘር ያክል የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ የዳግማዊ ሚኒሊክ ኒሻን የፈረሰኛ ደረጃ የአብዮታዊ ዘመቻ አርማ ዓለም አቀፍ የወርቅ ሜርኩሪ በግል አስተዋጽኦ የቀይ ባህር ኒሻን አንደኛ ደረጃ ሽልማቶች ይገኙበታል የደርግ ሥርዓት ተሸንፎ ኢሃዲግና ሻቢያ ሥልጣኑ በተቆጣጠሩበት ወቅት ሰኔ 24 ቀን 1983 ዓ ም በተደረገው የሽግግር መንግሥት ቻርተር ውይይት ላይ የከፍተኛ ትምህርት ተቋማትን ወክለው የተገኙት ፕሮፌሰር አስራት ሀገር ላስገነጠለ ተወኪ ያለመጣውን በማለት ተቃውሞ ያሰሙ ብቸኛው ሰው ነበሩ ይህ ጉባኤ በኢትዮጵያ ህዝብ ስም ምንም ጉዳይ ሊወስን ሊያግድ ወይም ሊሰርዝ አይችልም በማለት ጉባኤው እያደረገው ያለው ውሳኔ ኢህ ዲሞክራሲያዊ መሆኑን አስረግጠው ሞገቱ በዚህ ንግግራቸውም የተነሳ ከጉባኤው ሲወጡ ብዙ ማስፈራራት ና ዛቻ ደርሶባቸዋል በወቅቱ በኮንፍረንሱም ሆነ በሽግግር መንግስቱ ምንም ውክልን ያልነበረው የአማራ ህዝብ በየአካባቢው ግፍና መከራን ማስተናገድ ጀመረ ይህ ሁኔታ ያሳሰባቸው ምሁራንን በማነጋገር የመላው አማራ ህዝብ ድርጅትን ታሳስ 2 ቀን 1984 ዓ.ም ተመረተ መሰረቱ የድርጅቱ ሊቀመንበር ፕሮፌሰር አስራት ሆነው ተመረጡ ፕሮፌሰር አስራት የተጣለባቸውን አደራ ለመወጣት በሀገር በአገር ውስጥና ከውጭ አገር ድርጅታቸውን ማስተዋወቅና የተቃጣውን የዘርፍ እጅት ለመመከት ጥረት ያደርጉ ጀመር ከሀገር ውጪ ጉዞ በማድረግ በስዊድን አሜሪካ ዋሽንግተን ዲሲ እና በሎስ አንጀለስ ብሎም ኒውዮርክ በመዟዟር የድጋፍ ቻርተሮችን አቋቋሙ በሀገር ውስጥ በነበረው የህዝብ ጥያቄ መሰረት በደብረ ብርሃን ከተማ ዘረ ያዕቆብ አደባባይ ታሳስ 11 ቀን 985 ዓ ም በተካሄደው ህዝባዊ ሰልፍ ላይ ተገኝተው ታሪካዊ ንግግር አደረጉ የድርጅታቸው በአጭር ጊዜ ውስጥ ተቀባይነትን ማግኘት ረፍት የነሳው የህዋት መራሽ የሽግግር መንግሥት ፕሮፌሰሩን ጦር ቀስቃሽ ንግግር አድርገዋል ሲሉ ከሰሳቸው የዚህ ንግግር ጦር ቀስቃሽ መባል የሰማው የአካባቢው ህዝብም እስካሁን አማርኛ እናውቃለን ስንል ኖረናል አሁን ግን በሽግግር መንግስቱ በአዲስ መልክ መማር ሊገባን ነው ሲሉ አስራት የተከሰሱበት ላይ ምጸቱን ገልጾ ነበር በዚህ የተነሳ ማዕከላዊ ወንጀል ምርመራ ተጠርተው በ በአምሳ ሽብር ብር እና ከአገር እንዳይወጡ እገዳ ተጥሎባቸው ተለቀቁ በዚያው ዓመት ከጎጃም አርሶ አደሮች ጋር አሲረዋል በሚል ለጥያቄ ይፈለጋሉ ተብለው ዓም ለአምስት ቀን 1985 ዓ ም ተጠርተው ለአራት ሰዓት ከታሰሩ በኋላ በ20 ብር ዋስትና ተለቀቁ ይህ ሳይበቃ ሐምሌ 12 ቀን በነበረው ተለዋጭ ቀጠሮ ዋስትናቸው ተነስቶ ለ43 ቀናት ከታሰሩ በኋላ ናእሴ 24 ቀን 1985 ዓ ም ሊፈቱ ችሏል በወቅቱ በተደጋጋሚ እየተጠሩ ዋስትና ከመጠየቃቸው የተነሳ የዋሶች ባንክ ማደራጀት ሳይኖርብኛ አይቀርም ሲሉ ምሬታቸውን ገልጿል ከተደጋጋሚ አሰልቺ የፍርድ ቤት ምልልስ በኋላ ሰኔ 20 ቀን 1986 ዓ.ም. በኋላው ችሎት ከጎጃም ገበሬዎች ጋር አሲረዋል በሚለው ክስ የሁለት ዓመት ስር ተፈረደባቸው አገራቸውን በታማኝነት ደከመኝ ሰለቸኝ ሳይሉ ያገለገሉት ሽማግሌ በጡረታ አድሚያቸው ከርቸሌ ተወረወሩ በወቅቱ አሚኒስቲ ኢንተርናሽናል ፕሮፌሰሩን የህሊና ስረኛ ሲላቸው የፍርድ ሂደቱንም መረጃ አልባ ሲል አጣጥሎታል ይህ በእንዲህ እንዳለ በንጥልጥል የቆየው የደብረ ብርሃን ንግግር ክስ እንደገና ተቀስቅሶ በሳምንት እስከ ሁለቴና ሶስት ጊዜ ፍርድ ቤት እየተመላለሱ የሰለቻቸው ፕሮፌሰር አስራት የምታውቁትን ውሳኔ የዛሬ ስድስት ወይም ዘጠኝ ወር ከምትሰጡኝ ዛሬውኑ አሳውቁኝና እስር ቤት ቁጭ ብዬ መጽሐፍ ላንብብ ሲሉ ለችሎቱ በምሬትና ቀድሞ የተፈረደባቸው መሆኑን ተናግረው ነበር ታሳስ 18 ቀን 1987 ዓ.ም. በኋለው ችሎት ፕሮፌሰሩን የሶስት ዓመት እስር በየነባቸው በዚህ ሂደት ውስጥ ፕሮፌሰር አስራት ከ150 ጊዜ በላይ ፍርድ ቤት ተመላልሰዋል ከርቸሌ ታስረው በነበረበት ወቅትም ከፖለቲካ እስረኞች ተለይተው ከፍታብሪ እስረኞች ጋር እንዲቆዩ የተደረገ ሲሆን መጻሕፍትና ጠያቂን በፈለጉት መጠን እንዳያገኙ ታግደው ነበር መሪው መንግስት የእስር አያያዙ የከፋ ከመሆኑም ጋር ተያይዞ በ972 ዓ ም የጀመራቸው የልብ መምተባብሶ እንዲሁም የስኳር መጠናቸው በመጨመሩ ከፍተኛ የጤና ችግር ወደቁ ለብዙ በሽተኞች መድኃኒት የነበሩት ፕሮፌሰር አስራት ህክምና ተከልክለው በበሽታ እንዲሰቃዩ ተደረገ ከስኳራቸው ከፍ ማለት ጋር ተያይዞ የአይናቸው እየቀነሰ መጣ ሰውነታቸውም እንደፈለጉት ሊታዘዛቸው አልቻለም የልብ ድካማቸው ጨመረ ህክምና እንዲያገኙ ለጠቅላይ ሚስሩ ሳይቀር ደብዳቤ ጻፉ መፍትሄ ግን ፈጽሞ አላገኙ የኋላ ኋላ ሲዳከሙ ወደ ጥቁር አንበሳ ሆስፒታል ቢወሰዱ ህመማቸው ከፍተኛ ደረጃ ላይ የደረሰ በመሆኑ መፍትሄ ሊያገኙ አልቻሉም በመጨረሻም እንደ ኢትዮጵያውያን አቆጣጣር ተ 27 ቀን 1998 ወደ ውጭ አገር ሄደው እንዲታከሙ ተፈቀደ በከፍተኛ ሁኔታ በመድከማቸው አውሮፕላን ውስጥ በሀኪሞች እየታገዙ ወደ ለንደን ሆስፒታል በረሩ ከሶስት ቀናት ቆይታ በኋላ ወደ አሜሪካ ሆስተን ተወሰዱ በአሜሪካ ቅዱስ ሉቃስ ኤጲስቆጳል ሆስፒታል በነበሩበት ወቅት እንደ ተሻላቸውና ከልቡ ሲያስባቸው ለነበረው ህዝብ መልእክት አስተላልፎ ነበር ትንሽ እንደ ተሻላቸው ዘመዶቻቸው ወደሚገኙበት ፊላደልፊያ ከወር በፊት ተዛውረው በነበረበት ወቅት ባልታወቀ ምክንያት ህመማቸው ተባብሶ ተዳከሙ ሞትን ድል ሲያደርጉት የኖሩት ሐኪም ግንቦት 6 ቀን 1991 ዓ ም ፊላደልፊያ በሚገኘው ፔኒሴልቪያና ዩኒቨርሲቲ ሆስፒታል በሕክምና ሲረዱ ቆይተው በዕለት አርብ በተወለዱ በ71 ዓመታቸው ሕይወታቸው አረፈ በወቅቱ የፕሮፌሰሩን ሞት ትልቅ የዓለም መገናኛ አውታሮች ሰፊ ሽፋን ሰጠውት ነበር የአማራ ወገናቸው ብቻ ሳይሆን በሙያቸውና በሰብአዊነታቸው አንቱ የሚላቸው በርካታ የኢትዮጵያ ህዝብ ሐዘኑን ገልጿል የፕሮፌሰሩ አስክሬን ታላላቅ እንግዶች ስቦቻቸውና አድናቂዎቻቸው በተገኙበት ግንቦት 15 ቀን አሸኛኘት ተደርጎለት ከዋሽንግተን ዲሲ ጉዞ ጀመረ ግንቦት 15 ቀን የተነሳው የፕሮፌሰሩ አስክሬን ሮም አርፎ ግንቦት 17 ቀን 991 ዓም ከቀኑ 11 ሰዓት ተኩል ሲሆን ቦሌ ዓለም አቀፍ አየር ማረፊያ ያደረሰ በስፍራው ሲጠባበቅ የነበረው ህዝብ አስክሬኑን በከፍተኛ አጀብ ለጋር ወደሚገኙ መኖሪያ ቤታቸው አደረሰው ግንቦት 17 ቀን ለሊቱን ጸሎተ ፍትሐት ሲደረግ አድሮ በማግስቱ አስክሬናቸው በመሰረቱትና በኋላም በሞቱለት ድርጅታቸው ማሃድ ጽፈት ቤት ጥቂት ቆይታ ካደረገ በኋላ ወደ ስላሴ ካቴድራል አመራ በስላሴ ካቴድራል ጸሎት ከተደረገላቸው በኋላ ስላሴ እንዳይቀበሩ መንግስት በመከልከሉ ምክንያት በባለወልድ ቤተ እንዲያርፉ ተደረገ ይህም ላለፉት 18 ዓመታት በባለወልድ የቆዩ አጽማቸው ዛሬ ወደሚገባው ቦታ ስላሴ ካቴሪያ ሊዛወር ችሏል ፕሮፌሰር አስራቶ ወለየስ የሁለት ወንድ ልጆች አባት ሲሆኑ ለበርካታ ድምጽ ለተነፈጉ ድምጽ አልባ አማራዎች ጠበቃና ድምጽ ነበሩ ፕሮፌሰር አስራት በእስር ቤት አስቃይቶ እንዲሞቱ ያደረገው ህዋት ወይም ኢሃዲግ የአማራ ጥያቄዎች እንዳይነሱ የአማራ ህዝብ ላይ የሚፈጽመው በደል እንዳይጋለጥ ቢያደርግም ፕሮፌሰር አስራት ምሳሌ የሆነው የአማራ ህዝብ ትግል በአዲስ መልክ እንዲጀምር ሆኗል ፕሮፌሰር አስራት ከበደኖ ጀምሮ ያጋለጡት ጸራ አማራ ዘመቻ አሁንም ቢቀጥልም የእሳቸውን ፈለግ ተከትሎ በደኑን ለማጋለጥ ጥረት የሚያደርጉ ተፈጥረዋል ፕሮፌሰር አስራት ለአማራ ህዝብ ባለሁለታ ብቻ ሳይሆኑ መርህና ብርታታቸው ለነገ ትግል ስንቅ እንዲሆን ያደረጉ ሰው ናቸው ውድ የተከዜ ሚዲያ ተከታታዮች በዛሬው ጥንቅራችን ለአማራ ህዝብ ህልውና ትልቅ አስተዋጽኦ ያበረከቱትን ፕሮፌሰር አስራት ወለየስን ከበርካታ ታሪካቸው በወፍ በረር ብቻ አቅርበንላቸዋል። በሌላ ጊዜ ዝርዝር አበርክቷቸውን የምናቀርብላችሁናል ደናሁኑ